ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ውድ ተማሪዎቻችን እንዴት ናችሁ? ባለፈው ሌሰን ዩኒት 1 ሌሰን 2 ላይ እንደተማርነው how to add and subtract vectors አንድ ቬክተር እንዴት መደመርና መቀነስ እንደምንችል ተነጋግረናል። በሰፊው ማንኛውም ቬክተር ኳንቲቲስ እንደምር ማግኒቲዩዱን ብቻ ሳይሆን ዳይሬክሽኑንም ኮንሲደር ማድረግ እንዳለብንና እንዳየነው የተለያዩ ቴክኒኮች ተምረናል። አንድ ቬክተር ለመደመር ምን አይነት ቴክኒክ መጠቀም አለብን የሚለውንም አይተናል። ሶ አይ ቲንክ እንዳያችሁት ተመሳሳይ ማግኒቲዩድ ሰጠን፣ ነገር ግን ዳይሬክሽኑን ስንለዋውጥ ሪዛልቱ የተለያየ እንደሆነ ተነጋግረናል። ሶ አንድ ቬክተር ስንደምርም ሆነ ስንቀንስ የራሱ ቴክኒኮች እንዳሉት የባለፈው ትምህርታችን ያሳየናል። ዛሬ የምንማረው ዩኒት 1 ሌሰን 3 ላይ graphical method of vector addition አንድን ቬክተር ግራፊካሊ እንዴት መደመር እንችላለን ነው። So I think vector representation ላይ ስንማር vectors are represented by either analytically or geometrically አይደል? So ዛሬ ግራፊካሊ ስንጠቀም especially አንድ ቬክተር ግራፊካሊ ወይ ጂኦሜትሪካሊ እንዴት ሪፕሬዘንት ማድረግ እንደምንችልና ሄድ ቱ ቴል ቴል ቱ ሄድ የሚሉ ኮንሰፕቶችን ሌሰን 1 ላይ የተማርነው ነገር ዛሬ ትንሽ ሪቫይዝ አድርገን graphical method of vector addition ሰፋ አድርገን እንማራለን። So today's lesson objective is describe the graphical method of vector addition. So graphical method of vector addition እንገልጻለን፣ describe እናደርጋለን። The other objective is use the graphical method of vector addition to solve problems. የተለያዩ ፕሮብሌሞችን ግራፊካሊ ቬክተሮችን መደመርና መቀነስ ዛሬ እናያለን ማለት ነው። ኦኬ መልካም ቆይታ ከኔ ጋር እንዲሆንላችሁ እመኛለሁ። ዌብሳይታችን ላይ በመግባት ዋሸር አካዳሚ በማለት ላይክ፣ ፎሎ፣ ሼር በማድረግ ሰብስክራይብ በማድረግ ያላችሁን የትምህርት አቀባበል ኮሜንት እንድታረጉን እንዲሁም ምን ያህል ጥሩ እንደሆነ ኮሜንታችሁን ብትገልጹልን የተሻለ ነገር የበለጠ ለአብራርተን ለመስራት ስለሚጠቅመን ቻናላችን ዋሸር አካዳሚ በማለት ፎሎ እንድታረጉ አድቫይዝ አደርጋለሁ። መልካም ቆይታ ከኔ ጋር እንዲሆንላችሁ እመኛለሁ። So graphical vectors can be added using የተለያዩ ቴክኒኮችን እንማራለን። ትራያንግል ሜተድ፣ ፓራሎግራም ሜተድ እንዲሁም ፖሊጎን ሜተድ በማለት እናያለን። So I think ማቴማቲክስ ላይ ትራያንግል 3 ሳይድድ ፖሊጎን እንደናይተናል። ፓራሎግራም ደግሞ 4 ሳይድድ ነው። ነገር ግን ፓራሎግራም ቅርጹ ምን ይመስላል የሚለውንም እናያለን። ፖሊጎን ሚኒ ሳይድስ ማለት ነው። So ቬክተሮች አቀማመጣቸው ሄድ ቱ ሄድ ተገናኝተው ፖሊጎን ወይ ሚኒ ሳይድስ ሊፈጥሩ ይችላሉ። እንዴት መደመርና የይዘን ሪዛልታንት ቫልዩ እንዴት ማስቀመጥ እንችላለን የሚለውን በእነዚህ ሜተዶች ላይ ሰፋ አድርገን እናያለን። So ዛሬ የምንማረው ግራፊካሊ ነው የምናስቀምጠው። So ግራፊካሊ አንድ ቬክተር አር ለማድረግ ትራያንግል ሜተድ፣ ፓራሎግራም ሜተድ እና ፖሊጎን ሜተድን እንጠቀማለን። So let's see the first method, triangle method. Triangle method of vector addition. Triangle of vector addition is used to add two vectors when the first vector's head is joined to the tail of the second vector to form a triangle. Hence, obtain the resultant sum of vectors here. ማለት ነው አንድ ቬክተር በትራያንግል ነው አድ ለማድረግ ግራፊካሊ አድ አድርገን ለማስቀመጥ የመጀመሪያው ቬክተር ሄድ ካስታወሳችሁ ጂኦሜትሪካሊ አንድ ቬክተር ሪፕሬዘንት ስናደርግ ሉክ ለምሳሌ አንድ ቬክተር ድሮ አድርገን here is head of an arrow አይደል? ይሄ ፓርት ምን ይባላል? ሄድ። ይሄ መነሻው ፖይንት ኢኒሻል ፖይንት ደግሞ tail of an arrow ብለን ተባብለን። ስለዚህ from this up to this ያለው ሌንግዝ magnitude of the arrow የአሮ ማግኒቲዩድ ነው ተባብለን። ስለዚህ ሁለት ቬክተሮችን ጆይን ብናደርግ ለምሳሌ ስናገናኝ ሄድ ቱ ቴል ነው ሄድ ቱ ሄድ ነው ወይስ ቴል ቱ ሄድ ነው የሚለው ለማስታወስ ያህል ለምሳሌ አንድ ቬክተር እዚህ ጋር ድሮ ባደርግ another ቬክተር ደግሞ እዚህ ጋር ድሮ ባደርግ እስል ምን ይመስላል? ለምሳሌ ቬክተሮቹ ቴል እና ሄድ መኖር አለበት። ሶ በሰየማቸው ይሄን ቬክተር ሲ፣ ይሄን ቬክተር ኤ፣ ይሄን ቬክተር ቢ ብዬ በሰየማው ቬክተር ሲ እና ቬክተር ኤ የተገናኙት የቬክተር ሲ ቴል ከቬክተር ኤ ቴል ጋር ነው። ስለዚህ ቴል ቱ ቴል የተገናኙት ማለት ይችላል ማለት ሶ የሚቀጥለው ቬክተር ኤ ኤንድ ቢ የቬክተር ኤ ሄድ ከቬክተር ቢ ቴል ጋር ነው የተገናኙት። ስለዚህ ቬክተር ኤ ኤንድ ቢ ኮኔክትድ ሄድ ቱ ቴል ነው የተገናኙት። the last የምናየው ነገር ቬክተር ቢ እና ቬክተር ሲ የቬክተር ቢ ሄድ ከቬክተር ሲ ሄድ ጋር ነው የተገናኙት። ስለዚህ ሄድ ቱ ሄድ ነው የተገናኙት። ስለዚህ አንድ ቬክተር ቴል ሄድ ስንል
በደንብ መነገር ማወቅ ይኖርብናል። ስለዚህ triangle of vector addition ስንማር is used to add two vectors ሁለት ቬክተሮችን ምን ስናደርግ ስንደምር two vectors ስናደርግ when the first vectors የመጀመሪያው ቬክተር ማን head የመጀመሪያው ቬክተር head ከሚቀጥለው is joined to the tail of the second vector ከሁለተኛው ቬክተር tail ጋር የተገናኘ ኦኬ so first ምን እናርክ የመጀመሪያው ሁለት ቬክተሮች ለመደመር when the first vector head ይላል አንድ ቬክተር ድሮ ማለት so እዚህ ጋር first ለምሳሌ look እዚህ ጋር አንድ ቬክተር ጋር so ይሄን ቬክተር ምን በይሳይም ይሄኛው ቴል ነው ይሄኛው ሄድ ነው so ይሄን ቬክተር a በይሳይምኩት a በይሳይምኩት ቬክተር a ስለዚህ የመጀመሪያው first vector head ይሄኛው head part 2 is joined to the tail of the second ሁለተኛ another vector so እዚህ ጋር another vector draw አድርግ so ይሄ ቬክተር እዚህ ጋር draw አድርጉት so draw ሳደርገው የቬክተር b tail የቱ ጋር ነው እዚህ ጋር ነው አይደለ ሄዱ ነው እዚህ ጋር ስለዚህ የመጀመሪያው ቬክተር head ከሚቀጥለው ቬክተር tail ጋር ከተገናኘ so the first vector head joined to the tail of the second vector to form a triangle form ቢያደርጉ so triangle form ለማድረግ ሁለት ሳይዶች አሉ አንድ ሳይድ ይቀራል ማለት ነው triangle three sided polygon ነው ሶስት ጎን አለው ስለዚህ any triangle form rightም ሊሆን ይችላል ወይንም ደግሞ ስካለር ወይንም ደግሞ የፈለግነው triangle ሲያሚ ሰጣ join ማድረግ እንችላለን so the last resultant ወይንም ደግሞ the sum of vector የሶስተኛው ምን ሰለው የመጀመሪያው tail ከመጨረሻው ምን ጋር መገናኘት አለበት ሄድ ጋር c ብዬ ሳይየው ኦኬ ወይንም ደግሞ r ልበለው resultant ብዙ ጊዜ c ወይንም r resultant ድምር ውጤት ማለት ይችላል ኦኬ so hence obtain the result of the sum of vectors so ሁሌም the last vector የሚገናኘው the first የመጀመሪያ ቬክተር tail the second vector ደግሞ ሁለተኛው ቬክተር head ጋር መገናኘት አለበት ኦኬ so the sum of the two triangles ምን ማለት አለብኝ ሁሌም the sum of head to tail ከተገናኘ የፈርስት ቬክተር ከሰከንድ ቬክተር head to tail ከተገናኘ ሪዛልቱ ሁሌም አዲሽን ኦኬ ቬክተር a plus ቬክተር b ይመስላል ኦኬ so ሁለቱስ ደምሮ ግን ምን መሆን አለበት ቬክተር a እና b head to tail መገናኘት አለበት እንዳትሳሳቱ ኦኬ so ነገር ግን ዘ ሪቨርስ ቢሆን ምን ይሆናል እስኪ እንየው ይሄን ቬክተር b ለምሳሌ ዳይሬክሽን ቀይሮ እዚህ ጋር ቢሆን ሪዛልቱ ምን ይሆናል look ለምሳሌ ይሄን ቬክተር a another vector ደግሞ head to tail ሳይሆን የሚገናኘው የመጀመሪያው ቬክተር head ከሚቀጥለው tail ጋር ከሆነ ሪዛልቱ ኦልሬዲ ምን መባል አለበት the sum of the two vectors ነው ነገር ግን ቬክተር b ዳይሬክሽኑ head to head ቢገናኝ head to tail ሳይሆን የመጀመሪያው ቬክተር head ከሚቀጥለው head ጋር ቢገናኝ ሪዛልቱ ምን ይሆናል so sum up ስናደርግ አሁን triangle ስናስቀምጥ የመጀመሪያው ቬክተር tail to tail መገናኘት አለበት የመጨረሻው ደግሞ head to head ነበር መገናኘት ያለበት so እዚህ ጋር ስናስቀምጥ አሁን sum up ለማድረግ አስቸጋሪ ነው አይደል so ምን ማድረግ አለባችሁ የዚህኛውን ቬክተር አቅጣጫ መለወጥ ስትቀይሩት ምንድነው የሚሆነው ዳይሬክሽኑን ስትቀይሩት ማይነስ b እናደርጋለን so አንድ ቬክተር አቅጣጫው b ከሆነ the negative of b direction negative b አይደል አቅጣጫው negative የዚህ ሪቨርስ ኦኬ negative of b የሱ ኦፖዚት ዳይሬክሽን መስቀምጥ so ዲያግራማችን ምን ማድረግ እንችላለን እንደዚህ እናደርጋለን so ይሄ ቬክተር a ነው ቬክተር b ዳይሬክሽኑን ይለውጥ ኦኬ so ዳይሬክሽኑን ስለውጠው ምን ይሆናል እዚህ ጋር አሁን head to head ነበር አለ የተገናኘው የቬክተር a and b head to head አይደለ head to head ነበር የተገናኘው አሁን ግን ምን አደረጉት ቬክተር a እና b ቬክተር a እና b the first vector head ከሚቀጥለው ቬክተር b head to tail እዚህ ጋር head to tail ነው የተገናኘው ኦኬ head to tail ከሆነልኝ የዚህኛውን አቅጣጫ ወደዚህ ነበረ አቅጣጫውን ስለውጣው ምን ይሆናል ማይነስ b ሆነ ማለት ነው አይደል ማይነስ b so triangle form ለማድረግ triangle ለመጠቀም ከመጀመሪያው መነሻ tail መጨረሻው head ጋር መገናኘት head to tail መገናኘት አለበት ከመጨረሻው ቬክተር ስለዚህ እዚህ ጋር እናስቀምጣለን so ይሄ join ያደረገው tail to tail the first vector tail ከመጨረሻው head ጋር መገናኘት አለበት ስለዚህ join አደረገን so resultantaችን was the sum of the two vectors a and b by using triangle ነው በትሪያንግል ህግ መሰረት triangle method መሰረት the sum of the two vectors ምን ይሆናል ማለት ነው ቬክተር a
ፕላስ ማን ኔጌቲቭ ኦፍ ቬክተር ቢ ለምንድን ነው ኔጌቲቭ ያደረግነው ዳይሬክሽኑ ስለለወጥ ነው ሶ አቀማመጣችን ምን ይሆናል ማለት ነው ቬክተር ሪዛልታንት ቬክተር ኢዝ ኢኳል ቱ ቬክተር ኤ ፕላስ እና ማይነስ ይሆናል አይደል ስለዚህ አንዳንድ ዳይሬክሽን ስለለወጥ the sum of the vectors by triangle ግራፊካሊ ለማስቀመጥ ቬክተር ኤ ማይነስ ቬክተር ቢ ሶ ሲሰሩ ሁሌም በፈርስት ቬክተር ሄድ ከሚቀጥለው ቬክተር ቴል ጋር ሄድ ቱ ቴል መገናኘት አለበት ኤንድ ሪዛልታንቱ ስናስቀምጥ ደግሞ ከመነሻው እስከ መጨረሻው ወይንም ደግሞ the tail of the first vector የመጀመሪያው ቬክተር ቴል የሁለተኛው ቬክተር ሄድ ጋር መገናኘት ሶ ኢኒሺያሊ ቴል ቱ ቴል መሃል ላይ ሄድ ቱ ቴል ወይም ቴል ቱ ሄድ the last ምን መሆን አለበት ሄድ ቱ ሄድ እዚህ ጋር ሄድ ቱ ሄድ ሶ ሁሌም አንድ ቬክተር በትራያንግል ነው ስንሰራ በዚህ መልኩ አድ እናደርጋለን ሁለተኛው ሜተድ የምናየው ፓራሎግራም ነው so parallelogram method of vector addition the parallelogram of vector addition is to add two vectors when the vectors that are to be added form the two adjacent sides of the parallelogram by joining the tail of the two vectors ብዙ ጊዜ ሁለት ቬክተሮች acute angle form ካረጉ acute angle ማለት the angle formed between the two sides when two vectors when the angle is greater than 0 or less than 90 ከ0 ዲግሪ በላይ ወይም ከ90 ዲግሪ በታች የሆነ አንግል acute angle እንለዋለን ስለዚህ ሁለት ቬክተሮች acute angle form ቢያደርጉብን parallelogram law of adding vectors እንጠቀማለን so graphically ይሄን ለማስቀመጥ the parallelogram law of vector addition used to add two vectors ሁለት ቬክተሮችን ለመደመር when the two vectors are said to be added form two adjacent ሁለት adjacent parallelogram አይነት ቅርጽ በመስጠት በፓራሎግራም ሜተድ ሁለቱም ነገሮች join በማድረግ ለምሳሌ ሁለት ቬክተሮች join ያደረጉት tail of the two vectors ሁለቱም ቬክተሮች tail to tail የተገናኙት okay then the sum of the two vectors is given by diagonal of the parallelogram so look diagrammatically ላሳየን look ለምሳሌ ሁለቱ ቬክተሮች አንዱ ቬክተር a ብዬ ሳየን ሌላኛው ቬክተር b ብዬ ሳየን so ሁለቱ ቬክተሮች የተገናኙ tail to tail ሁለቱ ቀደም ግን መጀመሪያ ላይ ትራያንግል ስንጠቀም ምን ብለናል if a vector a is connected to or joined to vector b head to tail ነበር አይደል ነገር ግን አሁን ሁለቱ ቬክተሮች tail to tail ቢገናኙ ነው ወይንም ደግሞ አንዳንዴ acute angle form ቢያደርጉ acute angle ማለት እዚህ ጋር መካከል ያለው አንግል acute angle ይባላል so acute angle ይባላል so acute angle ማለት አንግሏ ከ90 ዲግሪ ያንስ ከ0 ዲግሪ ደግሞ ይበልጣል ወይንም ደግሞ 0 ለዛ ቴታ ለዛ 90 ዲግሪ ማለት ከ0 ዲግሪ የበለጠ ከ90 ዲግሪ ያነሰ ከሆነ acute angle ይባላል እሺ ስለዚህ አንግሉ ለምሳሌ ከ0 የበለጠ 15 ዲግሪ 10 ዲግሪ 20 ዲግሪ 35 45 75 ብቻ 90 ያልሞላ ማለት ነው ኦኬ ሶ 0 ወይንም ደግሞ 90 አያካትትም በዛ መካከል አንግል ከተፈጠረ ብዙ ጊዜ ይሄ ፓራሎግራም ቴክኒክ እንጠቀማለን ነገር ግን ሁለቱ ቴል ቱ ቴል የተገናኙት ስለዚህ ፓራሎግራም አይነት ቅርጽ መስራት ይኖርብናል ሶ ፓራሎግራም ቅርጽ ለመስራት ይሄን ፓራላሊ እዚህ ጋር ድሮ እናደርግ ፓራላሊ ይሄን ቬክተር እንደመስል ድሮ እናደርጋለን ሶ እንደምታዩት ይሄ ምን አይነት ቅርጽ ነው ያለው ፓራሎግራም አይደለ ሶ ይሄ ፓራላል ናቸው እዚህ ጋር የሚፈጠረው አንግል እና እዚህ ጋር የሚፈጠረው አንግል ዘ ሴም ነው ያለበት 30 ዲግሪ ከሆነ የ30 ዲግሪ 15 ዲግሪ ከሆነ 15 ዲግሪ ሶ ይሄኛው ፓርት እዚህ ጋር ድሮ ብናደርግ ወይንም ይሄን ቬክተር በዚህ ሳይድ ድሮ ማለት ትችላላችሁ ስለዚህ ይሄኛው ፓርት ዲያጎናል ኦፍ ዘ ፓራሎግራም የፓራሎግራሙ ዲያጎናል እዚህ ጋር ስኬች ማድረግ እንችላለን ሉክ ሶ ድሮ ስናደርግ ሪዛልታንት ወይንም ደግሞ ድምር ውጤቱ የፓራሎግራሙ ዲያጎናል ስለዚህ sum of the vectors ይሄኛው በደንብ ቦልድ አድርገን እንሰራለን ሶ ስናስቀምጥ ይሄኛው ምን ላለ so አንዳንዴ ይሄ ቬክተር ትራንስሌሽን መጠቀም ይሄ ቬክተር በየትኛው ሳይድ በዚህኛው ሳይድ ድሮ ማድረግ ትችላላችሁ መሳል ትችላላችሁ so ቬክተር b በሳይድ ትራንስሌት ማድረግ ትችላላችሁ ይሄው ትራንስሌት አድርገን ፓራላሊ ሙቭ ማድረግ ይችላል okay so here is vector triangle አንዳንዴ ዶት አድርጋችሁ በዚህ አንግል ፎርም ማድረግ ይችላል ይሄ አንግል እና ይሄ አንግል እኩል ስለዚህ ይሄኛው የፓራሎግራም ቅርጽ አለው the sum of the vectors ስታዩት r value ይሄኛው የመጀመሪያው ቬክተር a ይሄኛው የመጀመሪያው ቬክተር a ከሚቀጥለው ቬክተር ቴል ጋር ሄድ ቱ ቴል የተገናኙ ሶ ሪዛልታንቱን ስናየው ደግሞ the sum of the vectors r ብለን ይሰየም ነው በዚህኛውም ሳይድ በዛኛውም ሳይድ ብትወስዱት ተመሳሳይ ሐሳብ ነው ሶ ሁለቱ
ቴል ቱ ሄድ ነው የተገናኘው የመጨረሻው ቬክተር ሄድ ቱ ሄድ ነው ሶ መጀመሪያ ላይ ትራያንግል ሁለት ትራያንግሎች ወጥቷል ማለት ነው ኦኬ ሶስት ሳይድ በዚህ ሳይድም በዚህ ሳይድ ይሄኛው ቬክተርም በዚህ ሳይድ ምን ማድረግ እንችላለን መሳል እንችላለን ሶ እዚህ ጋር ድሮ ብታደርጉት ግራፊካሊ ቬክተር አዲሽን ይሄ ፓራላል ነው ይሄ ቬክተር እና ይሄ ቬክተር ሲሚላር ነው ኦኬ ሶ ሁለት ነገር አለ የዚህ ዲያጎናል የፓራላሉ ዲያጎናል እንደ ሪዛልታንት እንቆጥረዋለን አይደል ስለዚህ የመጀመሪያው ቬክተር ሁለት ትራያንግሎች ናቸው ይሄኛውን ብንወስድ ኤ እና ቢ የመጀመሪያው ቬክተር ሄድ ከሚቀጥለው ግን ቴል ጋር ነው ሄድ ቱ ቴል የተገናኘው እንዲሁም የዚህ ሪዛልታንት ቬክተሩ ከኤ ቬክተር ቴል ቱ ቴል የተገናኘው ቢ እና አር ደግሞ ሄድ ቱ ሄድ ስለዚህ ሰማፕ ስናደርግ ቬክተር ኤ ፕላስ ቬክተር ቢ መሆን ይችላል እዚህ ጋርም ተመሳሳይ ነው ለምሳሌ ይሄ ቬክተር ቢ የመጀመሪያው ቬክተር ሄድ ከሚቀጥለው ቬክተር ቴል ጋር ሄድ ቱ ቴል የተገናኘው ሶ አር ቫልዩም እንደዚህ ኮመንሊ ብንጠቀመው የመጀመሪያው ቬክተር ቢ ያልነው ቴል ከመጨረሻው ሄድ ጋር የተገናኘው ስለዚህ ሪዛልቱ ቬክተሩ ተመሳሳይ ሪዛልት ወይንም ደግሞ አር is equal to vector b plus a ወይንም a እና b ተመሳሳይ ነው ቬክተር a plus b ወይንም b plus a the same value ስለዚህ ግራፊካሊ ቬክተር በፓራቦላ ሜተድ አድ ስናደርግ በዚህ መልኩ ነው ማለት ነው ኦኬ ሁለቱ ቴል ቱ ቴል ተገናኝተው እንዲሁ ወይንም ደግሞ በመካከላቸው ያለው አንግል አኪዩት አንግል ከተባለ ዲያጎናል በመስራት የፓራቦላም ቅርጽ በመስራት ፓራቦላም ሎው ሜተድን በመጠቀም ቬክተር አድ ግራፊካሊ ማድረግ ይቻላል የሚለው ኮንሰፕት በዚህ መልኩ መስራት ትችላላችሁ so the last የምናየው ፖሊጎን ሜተድ ኦፍ ቬክተር አዲሽን so if more than two vectors ለምሳሌ ምንድነው ያየነው ትራያንግል ነው ሁለት ቬክተሮችን ተጠቅመን እንዲሁም ፓራቦላም ነው ሁለት ቬክተሮችን ነው የተጠቀመው ስለዚህ ሁለቱ ነገር ግን ሁለትና ከዛ በላይ ከሆኑ ግን so many sides ይኖራል many sides ብዙ ጎን ያለው ማለት ነው ፖሊ ማለት ሜኒ ማለት so polygon method of vector addition ለምሳሌ አራት ወይ አምስት ቬክተሮች አንድ ላይ ጆይን ቢያደርጉ ሄድ ቱ ቴል ቢገናኙ ሪዛልታንቱ እንዴት እንደሚፈለግ በዚህ ሩል መሰረት መስራት if more than two vectors are to be added place them all head to tail to form a polygon the resultant vector drop from the tail of the first vector to the head of the last vector ይሄንን በደንብ ስናብራራው if more than two ከሁለት በላይ የሆኑ ቬክተሮች አድ ለማድረግ ቬክተሮቹ መሆን አለባቸው all head to tail መገናኘት አለ ሁሉም ቬክተር head to tail የተገናኙ መሆን አለባቸው so የመጀመሪያው ሪዛልታንቱን ቬክተር ድሮ ለማድረግ ምን ማድረግ አለብን የመጀመሪያው ቬክተር ቴል ከመጀመሪያው ቬክተር ቴል ከመጨረሻው ደግሞ ቬክተር ሄድ ጋር ሪዛልታንት ቬክተሩ መገናኘት አለበት ማለት ሶ ዲያግራማቲካሊ ወይም ጂኦሜትሪካሊ ቬክተሩን አስቀምጠን እንዴት አድ ማድረግ እንደምንችል እንይ ፎር ኤግዛምፕል ሉክ ለምሳሌ እንደምታዩት how many vectors are 1 2 3 4 so vector a vector d vector c vector b ስለዚህ እነዚህ ቬክተሮችን አገናኝተን ለመደመር ብንፈልግ ግራፊካሊ ምን ማድረግ አለብን ስለዚህ ሁለትና ከዛ በላይ ቬክተሮች አር ለማድረግ የትኛው ሜተድ ነው የምንጠቀመው ፖሊጎን ሜተድ ኦፍ ቬክተር አዲሽን ይሄን ቴክኒክ እንጠቀማለን ስለዚህ ሁሉም ቬክተሮች መገናኘት ያለባቸው ሄድ ቱ ቴል ስለዚህ አቀማመጣቸውን አይተን የትኛው ጋር ቢሰካ የትኛው ጋር ጆይን ያደርጋል ጂኦሜትሪካሊ ፊገሩ በትክክል እንዲስተካከል ሶ ፈርስት ለምሳሌ ይሄኛው ቬክተር ልሰል ሶሉሽን እንበልና ይሄኛው የተለያዩ ቬክተሮች ናቸው እነዚህን ጆይን ላደርግ ቢ ላይ ለምሳሌ ምላክ ይሄን ቬክተር ዲ አቀማመጡ አቅጣጫው እንደዚህ ነው አይደል ኦኬ ፈርስት በዚህ መልኩ ድሮ ላክ ይሄ ቬክተር ዲ ሶ ከዛ በኋላ ማንን ብቀጥል ነው የሚሻለው ይሄኛው ከሆነ ወደ ታች ይመጣልኛል ይሄኛው ከሆነ ደግሞ ትንሽ በጣም ትናት ይሆናል ስለዚህ ኤም ብጠቀም የተሻለ ቬክተር ኤ እንደምታዩት ሳምር ላይ ከዚህ ትንሽ አይደል ይሄኛው ቬክተር ይሄኛው ማን ነው ብያለሁ ቬክተር ዲ መጀመሪያ ይሳልኩት ከዛ ባን በቀጠል የተሻለ ነው ኤ ጂኦሜትሪው ትክክል አይደለም ዘን አፍተር ከኤ ቀጥሎ ማንን ማስቀመጥ ነው ይሄኛው ይሻላል ወይስ ይሄኛው ይሻላል ሶ ሲም ማስቀመጥ የተሻለ ሳይድ ዲፍረንት ነገር አይደል ሶ እስኪ ፈርስት so next ማን ነው ማስቀመጥ ያለብን ሲ ቬክተር ሲ seems like this one አይደል ይሄ ይመስላል so ሲን ካስቀመጥኩ በኋላ ቀጣይ አሁን የቀረኝ ቬክተር ቢ ትንሽ ወደዚህ ያቆም አድርጌ እንሰራለን ኦኬ so here is seems like this one አይደል
ሶ እነዚህ ቬክተሮች ጂኦሜትሪካሊ ሳይድ ኖሯቸው በትክክል ለማስቀመጥ ሶ ምንድነው እያንዳንዱ ቬክተር ዲ ከኤ ጋር ሄድ ቱ ቴል የተገኘ የመጀመሪያው ቬክተር ሄድ ከሚቀጥለው ቴል ጋር ቬክተር ኤ ከሲ ጋር የሚቀጥለው ቬክተር ሄድ ከሚቀጥለው ሲ ቴል ጋር ነው ሲ እና ቢም እንደዚሁ ሄድ ቱ ቴል ስለዚህ ሁሉም ቬክተሮች ሄድ ቱ ቴል አገናኝቷቸው ሶ the last resultant ቬክተሩ መቀመጥ ያለበት ምን ከምን ጋር ነው የመጀመሪያው the first vector ቴል ከሚቀጥለው ሄድ ጋር look so polygon meter if more than two vectors አራት ቬክተሮች ነው ከሁለት በላይ ነው ቬክተሮች added place them all head to tail ሁሉም ቬክተር የተዘበራረቁ ቬክተሮችን በሚመችው መልኩ እንዳቀማመጣቸው ምን ማድረግ አለብኝ head to tail አገናኝ የመጀመሪያው ሄድ ከዛ ቀጥሎ ቴል head to tail አገናኛቸው to form a polygon መጨረሻ ላይ the resultant vectorን draw ሳደርግ to draw the resultant vector the tail of the first vector የመጀመሪያው ቬክተር ቴል ከሚቀጥለው the last vector head ጋር ማገናኘት ስለዚህ ህጉን መከተል ይኖርብኛል ማለት ሶ ሁሉንም ቬክተሮች እንዳቀማመጣቸውን አሬንጅ አድርጌ ሄድ ቱ ቴል አገናኝቼ the first vector ቴል ከመጀመሪያው ቬክተር ዲ ነው ብዬ የሰየምኩት የመጀመሪያው አቀማመጥ ያስቀምጥ ቬክተር ዲ ነው ዘላስ ያስቀመጥኩት ቬክተር ቢ አይደለ ስለዚህ ከመጀመሪያው ቬክተር ቴል እና የመጨረሻው ቬክተር ሄድ ጋር ምን ማድረግ አለብኝ ሪዛልታንት ቬክተሩን ድሮ ማድረግ አለብኝ ኦኬ ሶ it seems like this one that's it sketch okay so this dot አደረግና በደንብ ማስመር ይቀረጋገጥ so here vector the sum of vectors r so r value ምን ማለት ነው እያንዳንዱ ቬክተር head to tail ስለተገናኘ r resultant vector the sum of all vectors a vector a plus vector b plus vector c plus vector d ይሄ ሲኩዌንስ ነው ማለት ወይንም ደግሞ በዚህ መልኩ ለማስቀ a plus b ወይም b plus a ችግር የለው ወይንም ደግሞ መጀመሪያው ቬክተር d ነው ከዛ በኋላ ከቬክተር a ጋር then after ከቬክተር c ጋር ከዛ ቬክተር b so አሬንጅመንቱ ብዙ ፋክተር የለውም ኦኬ a መጀመሪያ ከዛ b ከዛ c ከዛ d ማድረግ ትችላላችሁ so the sum of all vectors by using polygon method እንደዚህ አድርጋችሁ ድሮ በማድረግ መስራት ትችላላችሁ ማለት ነው ኦኬ ሶ ዛሬ ተማርነው ትምህርት ስለምንድነው ግራፊካል ሜተድ ኦፍ ቬክተር አዲሽን አይደለ ሶ አንድን ቬክተር አድ ለማድረግ ግራፊካሊ like using triangle method parallelogram method እና polygon method በማለት የተለያዩ እንዴት መስራት እንደምንችል በሰፊው አውርተናል ተነጋግረናል ሶ በሚቀጥለው ሌሰን በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ እንዳልኳችሁ መጀመሪያ ላይ ቻናላችንን ፎሎ ሰብስክራይብ ላይክ በማድረግ ዩቲዩብ ቻናላችንን ተከታተሉ ዋሸራ አካዳሚ ብላችሁ ብታዩ ሁሉንም ትምህርቶች በጥሩ አገላለጽ ትምህርቶችን ታገኛላችሁ መልካም ጊዜ እንዲሆንላችሁ እመኛለሁ ቴንክ ዩ ለፀሐይ ነው ላስተማረ ሰው ግን ቀኖች ጨለማ